ትዝታ ዘአራዳ በሀገራችን የስነ ጥበብ ታሪክ ውስጥ ጉልህ ሚና የተጫወቱትና የሀገራችን የስነ ጥበብ አባት የሆኑትን መምህርና ሰዓሊ አለፈለገ ሰላም ህሩይን ተሰናብተናል። እኚህን ታላቅ የሀገራችን የስነ ጥበብ አባት ዛሬ በትዝታችን በመጠኑም ቢሆን ልናነሳቸው ወደናል። ለዝግጅታችን ዋቢ ላደረግናቸው ጽሑፎችም ሆነ ለተዋስናቸው ድምጾች ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው። ኢትዮጵያ ረጅምና አኩሪ የሥነ ጥበብ ታሪክ አላት። ዛሬም ጥልቅ ጥናትን የሚሹ ቅድመ ታሪክ ይዘት ያላቸው ጠቃሚ የሆኑ የዋሻ ውስጥ ስዕሎች የሚገኙባት አገር ናት። በጊዜው ጥንታውያን የኢትዮጵያ ሰዓሊያን ስሞቻቸውን በሥራዎቻቸው ላይ ማስፈር አጉል መንጠራራት ስለሚመስላቸው እንዲያ ከማድረግ የተቆጠቡ የቤተ ክህነት አገልጋዮች ስለነበሩ ብዙዎቹን ዛሬ አናውቃቸውም። የስዕል ዕውቀት ተገቢው ትኩረት ስላልተሰጠው ከስዕል ጥበብ የሚጠበቀው ጥቅም ለህብረተሰቡ ሊተላለፍ አልቻለም ነበር። ተገቢው ሥርዓተ ትምህርት ስላልተቀየሰለት ትምህርቱ ያልተሟላና የማያረካ ነበር። ስለሆነም የስዕል ዕውቀት የሚጸነስበትና የሚዳብርበት ልዩ ተቋም እንደሚያስፈልግ ግልጽ እየሆነ መጣ። በሀያኛው ክፍለ ዘመን መጀመሪያ ላይ ኢትዮጵያውያን የስዕል ትምህርት ለመከታተል ወደ ውጭ ሀገር መሄድ ጀመሩ። አፈወርቅ ገብረ ኢየሱስ ወደ ጣሊያን አገር፣ ተሰማ እሸቴ ወደ ጀርመን፣ አገኘሁ እንግዳ፣ ታደገ ድፋርሳ፣ ዘሪሁን ዶሚኒክና በወልድ ጊዮርጊስ ወደ ፈረንሳይ አገር የስዕልና የቅርጻቅርጽ ትምህርት ለመከታተል ከጣሊያን ወረራ በፊት በዳግማዊ ምኒልክ የተላኩ መሆናቸውን ከአንዳንድ ጽሑፎች መገንዘብ ይቻላል። በ1924 ዓ.ም በኢትዮጵያ በመደበኛ የትምህርት ቤቶች ለመጀመሪያ ዘመናዊ የስዕል ትምህርት መሰጠት ተጀመረ። በዚህም ጊዜ ይህ ትምህርት በዳግማዊ ምኒልክ፣ በተፈሪ መኮንን የአሁኑን እንጦጦ አጠቃላይ ትምህርት ቤቶች ከአራተኛ ክፍል ጀምሮ በቋሚነት ክፍል ተመድቦለት ይሰጥ ነበር። በ1933 ዓ.ም በትምህርትና ስነ ጥበብ ሚኒስቴር የስነ ጥበብ ጥቅምና አስፈላጊነቱ ከጊዜ ወደ ጊዜ እየገፋ በመምጣቱና በመታወቁ በሚኒስቴር ውስጥ የስነ ጥበብ ክፍል ተቋቋመ። ይህም ክፍል በጊዜው መደበኛ የስዕል ተቋሞችን ማደራጀት ሳይሆን ለሰዓሊያን ትልልቅ ስቱዲዮዎችን በመስጠት ፓርላማውን በመንከባከብና በማስጌጥ እንዲሁም ብዙ ቤተ ክርስቲያናትን በማስዋብ እርዳታ እየሰጠ አገልግሎት ያበረክት ነበር። ምንም እንኳን ውጭ አገር ተምረው የመጡት የመጀመሪያ ሰዓሊዎች ብዙዎቹ ጊዜያቸውን በቤተ መንግሥት፣ በፓርላማና በቤተ ክርስቲያን ሥራዎች ቢያውሉትም የስዕልን ሙያና ትምህርት ለማስተዋወቅ ከፍተኛ ሚና ተጫውተዋል። በዚህ መሠረት በ1933 ዓ.ም አገኘው እንግዳ ለ15 ተማሪዎች የስዕል ትምህርት መስጠት ጀመሩ። ቀጥሎም ከ1938 እስከ 39 ዘሪሁን ዶሚኒክ በሳለ ሥላሴ ይጠራ የነበረውን የስዕል ትምህርት ቤት ለአጭር ጊዜ በዳይሬክተርነት መርተዋል። በ1948 ዓ.ም ሌላው የስዕል ትምህርት ቤት በአበበ ወልደ ጊዮርጊስ 4 ኪሎ በዳግማዊ ምኒልክ ትምህርት ቤት አካባቢ ተቋቋመ። የዚህም ትምህርት ቤት አይነተኛ ሥራውና ትኩረቱ ፖርትሬቶችን በመሳል ላይ ስለነበረ የተሳሉት የንጉሣዊ ቤተሰብ ስዕሎች በአገሪቱ ውስጥ ወደሚገኙት መደበኛ ትምህርት ቤቶች ተበትነዋል። በ1947 ዓ.ም ታዋቂው አርቲስት አለ ፈለገ ሰላም በራሳቸው አነሳሽነት የግል የስዕል ማሰልጠኛ ስቱዲዮ ከፍተው ለ35 የሁለተኛ ደረጃ ተማሪዎች በየሳምንቱ መጨረሻ የስዕል ትምህርት ይሰጡ ነበር። በዚያንም ወቅት የስዕል ኤግዚቢሽን ለንጉሣውያን ቤተሰብና ባለሥልጣኖች አቀረቡ። በመሆኑም አርቲስት አለ ፈለገ ሰላም ከአንዳንድ ግለሰቦች የስቱዲዮ ስጦታና የገንዘብ እርዳታ በማግኘታቸው የትምህርት አሰጣጡን አሻሽለው እስከ 1949 ዓ.ም ድረስ ያንኑ አስተዋጽኦ ማድረግ ቀጠሉ።
ሳሊና መምህር አለፈለገ ሰላም በሽዋ ክፍለ ሀገር በሰላሌ አውራጃ ፍቺ ውስጥ ከአባታቸው ካቶ ፈለገ ሰላም ህሪውና ከእናታቸው ከወይዘሮ አጸደ ደስታ ሐምሌ 24 ቀን 1915 ዓ ም ተወለዱ። እድሜያቸው ለትምህርት ሲደርስ ባህላዊውን ትምህርት በአብነት ትምህርት ቤት ጠንቅቀው ከተማሩ በኋላ ባጎታቸው በሰዓሊ ብላታ ማላ ፍሬው አማካይነት በተፈሪ መኮንን ትምህርት ቤት ገብተው የአንደኛ ደረጃ ትምህርታቸውን ተከታትለዋል። ለስነ ጥበብ የነበራቸውን ፍቅር በመመልከትም ቀዳማዊ ኃይለ ሥላሴ በሰጧቸው የውጭ አገር ትምህርት ዕድል ወደ አሜሪካ በመጓዝ ከቺካጎ ዩኒቨርሲቲ በስነ ጥበብ የመጀመሪያ ዲግሪ እንዲሁም በስዕል የማስተማር ዘዴ ሁለተኛ ዲግሪ በመያዝ ተመርቀዋል። ሰዓሊና መምህር አለፈለገ ሰላም ወደ አገራቸው ከተመለሱ በኋላ በአገራቸው ምንም አይነት የሥነ ጥበብ ትምህርት ቤት ባለመኖሩ በክረምት ትምህርት ቤቶች ሲዘጉ በየትምህርት ቤቱ የዞሩ የስዕል ዝንባሌ ያላቸውን ልጆች ሰብስበው ቤት ተከራይተው ሲያስተምሩ እንደቆዩ ይነገራል። ከዚያም ተነስተው ነበር ብቸኛውንና የመጀመሪያውን የሀገራችን የሥነ ጥበብና የዲዛይን ትምህርት ቤት የከፈቱት። በዚህ መሠረት በ1951 ዓ ም በመስከረም ወር 65 የሙሉ ቀን ተማሪዎች ተመዝግበው ትምህርቱን መከታተል ጀመሩ። ስለዚሁ ትምህርት ቤት አቋቋምና አከፋፈት ትምህርት ቤቱ እንዲቋቋም ትልቅ አስተዋጽኦ ያበረከቱትና በኋላም በዳይሬክተርነት የመሩት ሰዓሊና መምህር አለፈለገ ሰላም በአንድ ወቅት እንዲህ አጫውተውን ነበር። ዋናው ነገር ምንድን ነው? ስዕል ትምህርት ቤት ከመጀመሩ በፊት ያደረግኩት ትንሽ አንዳንድ ጥረትም ነበረ። ትምህርቴን ጨርሼ ስመለስ ግርማዊ ንጉሠ ነገሥት ጋር ቀረብኩ። ዲፕሎማዬን አሳየው። ምን ለመስራት ትፈልጋለህ ተባልኩ። ማስተማር አልኳቸው። እሺ የእግዚአብሔር ፈቃዱ ቢሆን እንግዲህ ታስተምራለህ። ትምህርት ሚኒስቴር ተደለደልኩ። እዚያ ትምህርት ሚኒስቴር ውስጥ ቁጭ ብዬ ከቤተ መንግስት አንዳንድ ስራ የምታዘዛለው፣ ፓርላማም እንድሰራ ተደረገ። ብዙ እንትን አለ። መቼም መንግስት የሚፈልገውን ነገር ሁሉ ሰራ ነበረ። ከእለታት አንድ ቀን እንዲሁ ሲያጋጥመኝ ንጉሱንም ሳገኛቸው ምን ነው እኮ ተማሪ ቤቱ ተረሳ እያልኩ ስል ግድ የለም ትደርስበታለህ ምናምን እያሉ እሳቸውም ይነግሩኛል። እኔም ስራዬን ሰርቼ ጨርሳለሁ። በኋላ ብጠብቅ አንድ ሁለት አመት ከቆየሁ በኋላ በሶስተኛው አመት ከቦታ ወደ ቦታ ስለዋወጥ ራስ ደስታ ግቢ ውስጥ ቤት ሰራው። ማን ነው ቤት ተከራየሁ። የተከራየሁት ቤት የራስ ደስታ ግቢ ነበረ። ሁለት ጣሊያን የሰራው መጋዘን ነበረ። ቤቱ የራስ ደስታ ቤት፣ ግንብ ቤት፣ አዳራሽ አለው። ፎቁ መኝታ ቤት ምናምን ሁሉ አለው። እንዳለ ግቢውን ተከራየው በ80 ብር። ከዚያ በኋላ እዚያ ተቀምጬ ሳለ አሁን ማስተማር ይችላለሁ አልኩ። ጠረጴዛ ብላብን እንደዚህ ያሉ ነገሮች፣ ደብተር፣ የድሮዊንግ ወረቀቶች እና ሰሌዳዎች ምናምኑን ሁሉ ሄጄ ገዛዛው። ባለችኝ ደሞዝ የእሁድና የቅዳሜ ትምህርት ቤት መክፈት ቻልኩ እና በየእቴጌ መነን ትምህርት ቤት እዚያ አቅራባይ ነበረ። አማልስታ ትምህርት ቤት እዚያው ጎረቤቴ ነበረ። ተፈሪ መኮንን ትምህርት ቤት ጎረቤቴ ነበረ። ከነዚያም ከዚያም ሲባል እንደው እንትን ቮለንቴር የሆኑ ስዕል ለመማር የሚፈልጉ 100 ተማሪዎች ብቅ አሉ። ከነዚያ እየመረጥኩ ስቀንስ አንድ 20 በ20 ተማሪ ቤት ተማሪዎች ተጀመረ። ከዚያ በኋላ በየጊዜው እየተስፋፋ እኔም ጠረጴዛን ጨመርኩ። እኔም ደብተሬን ሁሉም ነገር እያስፋፋ ሄድኩ። 150 ተማሪዎች አመት ባልሞላ ጊዜ መምጣት ጀመሩ። እንግዲህ በእሁድና በቅዳሜው ትምህርት እሁድና ቅዳሜ ተማሪዎች ይመጣሉ። እኔም ማስተምራለሁ። ዲቮተርሊ ስራቸውን አስቀምጣለሁ። እንዲሁ ሲል አንድ ሁለት አመት ካስተማርኩ በኋላ እንግዲህ አይለም እንደ ሁሉም ነገር ተጀመረ። በእውነት ለሶስት ወር ደግሞ ተማሪ ቤት በተዘጋ ጊዜ ግሩም የሆኑ እነዚያ በፊት እኔ ጋር ሲማሩ የነበሩት ተማሪዎች ሁሉ በጭቃም በምንም በልዩ ልዩ ነገር ትምህርታቸውን ማከናወን ጀመሩ። የሚነገራቸውን ሁሉ ያውቃሉ። በጭቃም የሚሰራውን አሳያለሁ ሁሉም ነገር። እንዲያው ስንደክም በመጨረሻ እንግዲህ በሚመጣው አመት በእውነቱ የተጠራቀሙን ስራ አጠራቅመን
በሚመጣው አመት በሚመጣው መስከረም እንግዲህ ኤክስፖዚሽን ማሳየት አለብን ተባልን። ከተማሪዎቹ ጋር ተመካከርን። ኤክስፖዚሽን ተደረገ። ትልቅ ኤክስፖዚሽን ተደራጀ። አንዳንድ ነገርም ትምህርት ሚኒስቴር ረዳኝ ለአቀነባበሩ ለምናምኑ የምፈልገውንም መጣ። ከግርማዊ እቴጌ የእጅ ጥበብ ትምህርት ቤት አንዳንድ እቃዎች አመጣው። የትምህርት ሚኒስቴር ዋና ዲሬክተር የነበሩት አቶ ከበደ ሚካኤል ነበሩ። እሳቸውም ተባበሩኝ፣ በደስታ አሉ፣ ረዱኝ ሁሉም። በኋላ ኤክስፖዚሽኑ በጥሩ ሁናቴ ተዘጋጀ። ኤክስፖዚሽኑ ከመከፈቱ በፊት ኤምባሲዎች በሙሉ አልቀሩም፣ ንጉሳውያን ቤተሰቦች በሙሉ ጋብዣለሁ። ሁሎችም መጡ። ብዙዎቹ ግርማዊ ንጉሠ ነገሥት አልመጡልንም፣ እሳቸውንም ጋብዤ ነበር። ከመጡ በኋላ መግቢያ አጭር እንደው ማስረጃ በጀው በሀገራችን የስነ ጥበብ ትምህርት ቤት የለም። እንደምታዩት ዩኒቨርሲቲውም ተሰርቷል፣ ሁሉም ተሰርቷል። ሁለተኛ ደረጃ፣ ሶስተኛ ደረጃ ማነው አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች አሉን፣ ዩኒቨርሲቲም አለን በየስፍራው። እንዲያውም የልዩ ልዩ ተቋማት የእርሻ የአትክልት ዘር ሁሉ ተመራማሪ ቡድን በዩኒቨርሲቲ ተከፍቷል። ነገር ግን የስዕል ትምህርት ቤት ጠቃሚ ለሀገር እድገት ለታሪካችን ተስማሚ የሆነው ገና አልተሰራም። እርዳታ አድርጉ። እኔ በበኩሌ ይኸውና ተማሪዎች አዘጋጅቻለሁ። ለሀገራችን የስዕል ትምህርት ቤት ስለሚያስፈልግ እርዳታ ጨምራችሁ አድርጉ፣ ግዙ ብዬ እቃውን አቀረብኩ። የተሰራውን ኤክስፖዚሽን እንዲጎበኙ አደረግኩ። 10 ብር የሚያወጣውን 20 ብር ሲከፍል አንዱ፣ 30 ብር የሚያወጣውን 100 ብር ሲከፍል ሰው ሁሉ በጣም በእውነት ኤምባሲዎች፣ የሀገር ሽማግሌዎች፣ ብዙ ብዙ ሰዎች የመጡት ሁሉ እርዳታ አደረጉ። በእውነት አንድ ስሙንም አላስታውሰው የግሪክ ተወላጅ ነው። አንድ ጉርድ ሐውልት ገዝቶ ወደ 50 ሺህ ብር ከፈለኝ። በጣም ትልቅ ነገር ነበረ። ትልቅ እርዳታ ነበረ። ያን ሁሉ አጠራቅሜ ወደ 76 ሺህ ብር ተጠራቀመ። የዚያን ጊዜ ባንክ አገባሁ በቀጥታ። ኤክስፖዚሽኑ ተዘጋ። ተማሪ ምንም ያገኘው ነገር የለም። በለፋበት ምን ባለ በኋላ በማግስቱ ግቢ መግቢያ ፈቃድ ነበረኝ። ምንም አልቸገርም። ቤተ መንግስት ሄድኩ፣ ለግርማዊ ንጉሠ ነገሥት አቀረብኩላቸው። ያንን ያገኘሁትን ገንዘብ በአንድ ቼክ ውስጥ አገቼ ግርማዊ ጃንሆይ በራሴ ጥረት ይሁን አግኝቻለሁ፣ ግርማዊነቱን እንዲመጡልኝ ጋብዤ ነበረ። የግርማዊነቱ መቼም ብዙ ስራ ስለሚበዛበት አልመጡልኝም። ነገር ግን ይኸው ንጉሳውያን ቤተሰቦች መጥተው ነበረ። እነ ልዕልትም እነ ልዑል አልጋራሽም መጥተው ነበረ። ነገር ግን እኔ በራሴ ጥረት ይህን አግኝቻለሁ። አሁን እንግዲህ ግርማዊነቱ የሚወስነውን ይወስኑልኝ አልኳቸው። ገንዘቡን አዩ። 76 ሺህ ብር ነበረ። ደስ አላቸው። እዚያ በኋላ በቃ ይህን ሁሉ በሽያጭ አገኘው። አዎ በጣም ጥሩ። ወዲያው የትምህርት ሚኒስቴሩ ተጠራ። አቶ ከበደ ሚካኤል በል እንግዲህ እንዲህ ያለ ቦታ እንዲህ ያለ ቦታ እንዲህ ያለ ቦታ ዳግማዊ ምኒልክ ትምህርት ቤት ውስጥ ያንን ቦታ ለሱ ስጠውና በእኛ በኩል ደግሞ ከድንገተኛ ወጪ 150 ሺህ ብር ይታዘዝና አውጣና ስራለት። በል እንግዲህ ተከታተል፣ ያውልህ ስራ ሂድ። እጅ ነስቼ ሄድኩ። በቃ ስዕል ትምህርት ቤት ተጀመረ፣ ተሰራ። ውጤቱ ይኸው ነበር። በ51 ዓመተ ምህረት ትምህርት ቤቱ አልቆ ተጀመረ። በ51 ዓመተ ምህረት እንደ ኢትዮጵያ አቆጣጠረው ይሄ ነበረ። ከዚያ በኋላ በቃ የነበሩት ተማሪዎች
ተማሪዎች ነበሩ እዚያ ድሮ ከነበሩኝ ተመርጠው ተመርጠው የገቡት በቃ እነሱ ናቸው። ከዚያ በኋላ በአመቱ እንግዲህ እየበረከተ ሄደ። ብዙ አስቸጋሪ ነበር። እኛም ደግሞ ፈተናውን ጠበቅ አደረግን ጥሩ ተማሪዎች ለማግኘት። እንዲሁ እያለ 25 ዓመት አገልግያለሁ እዚያ ዲሬክተር ሆኜ አስተማሪም ሆኜ። መጀመሪያ ላይ አስተማሪም ሁሉንም አድራጊ እኔ ነበርኩ። በመጨረሻ በኋላ የውጭ ሀገር ሰዎች ጀርመኖችን ምናምንም የቀጠርን ሁሉ ነገሩ እየተስፋፋ ሄደ። በቃ ሄደ። ዛሬ በስማቸው አለ የሥነ ጥበብና የዲዛይን ትምህርት ቤት ተብሎ የሚጠራውና ራሳቸው ባቋቋሙት በዚሁ የስዕልና የዲዛይን ትምህርት ቤት ሰዓሊና መምህር አለፈለገ ሰላም በመምህርነት በዳይሬክተርነት አገልግለዋል። በዚህም ወቅት ዛሬ የሀገራችን ከዋክብት የሆኑ ታላላቅ ሰዓሊያንና ቀራጺያንን አፍርተዋል። ከአንድ 3 ዓመት በፊት የሰዓሊና መምህር አለፈለገ ሰላም 9ኛ ዓመት በዓልን በማስመልከት በተዘጋጀ ዝግጅት ላይ አንዳንድ ተማሪዎቻቸው ምስክርነታቸውን ሰጥተው ነበር። ከነዚህም መካከል ከ950 እስከ 954 በሥነ ጥበብ ትምህርት ቤት ትምህርታቸውን የተከታተሉትና በኋላም በሶቪየት ኅብረት በሬፒን የሥነ ጥበብ አካዳሚ በቅርጻ ቅርጽ በኤምኤ ዲግሪ የተመረቁት መምህርና ቀራጺ ታደሰ በላይነህ ስለ አቶ አለፈለገ ሰላም እንዲህ ብለው ነበር። የመጀመሪያው የአቶ አለ ተማሪ ነኝ። በ951 ዓመተ ምህረት አቶ አለን የማውቃቸው ለ4 ዓመት እዚህ ትምህርት ቤት ውስጥ ስማር እንደ አባቴ እንደ ወንድም ሆነው በጣም ከፍተኛ የሆነ በተለይ አቶ አለን ሰብአዊ ሁኔታዎች በጣም ነው በእሳቸው ባህሪ ውስጥ የሚንጸባረቁት እና ይሄ ደግሞ ለሰዓሊያን በጣም አስፈላጊ ስለነበረ እኛ ሁሉ ወርሰነዋል ብዬ አስባለሁ በእውነት። እና ትልቅ አባታችን ናቸው። ይህን ትምህርት ቤት እንደ ምሳሌ ሆነው ባይከፍቱት ኖሮ ምንጊዜም ከዛሬ ድረስ አይከፈትም ነበር፣ ወይም ሊከፈትም ይችል ይሆናል። ግን በመጀመሪያ እሳቸው የከፈሉት መስዋዕትነት ነው ለሁላችንም አንጋፋ ሰዓሊያን ተማሪዎቻቸው ይሆን የሚታሰበን እና ትልቅ ነው። ሐምሌ 16 50 ዓመተ ምህረት እዚህ ንጉሱ መጥተው ነው ይህን ትምህርት ቤት የመረቁት። 51 ተመረቀ፣ 51 እኛ ትምህርት ጀመር እና ትልቅ በዓል ነበር። ንጉሱ በተለይ በየዓመቱ ሐምሌ 16ን በዓላቸውም ነው እዚህ ነበር የሚያከብሩት ከእኛ ጋር እየመጡ። አቶ አለ በጣም ከፍተኛ የሆነ ፍቅር ለአቶ አለ ነበራቸው። የሚሏቸውንም ሁሉ ተግባራዊ እንዲሆን ያደርጉ ነበር። ኤግዚቢሽን በየዓመቱ ሐምሌ 16 እዚህ ይታያል። የተማሪዎች ስራ በከፍተኛ ደረጃ ነበረ። የትምህርት ሚኒስትሩ ይመጣሉ፣ ጃንሆይ ይከፍታሉ ትምህርት ቤቱን። ይሄ ትምህርት ቤት ትልቅ ትምህርት ቤት በእውነት ከፍተኛ የሆነ ትልቅ ትምህርት ቤት ነው። በዚህ በቪዥዋል አርትስ በዚህ በእይታዊ ስነ ጥበብ ማስተማሪያ የመጀመሪያው ነው። ከሌሎች የውጭ የበለጸጉ አገሮች ትምህርት ቤቶች በአካዳሚ ስልጠናው ተወዳዳሪ የነበረ ነው። አሁን አንዳንድ አዳዲስ ነገሮች እድገት ይኖራል ይታያል። ግን እነሱንም ቢሆን በስርዓቱ የመምራትና ናሽናል አካደሚ ኦፍ ኢትዮጵያ አርት አካደሚ በሚል ይሄ የአቶ አለ ምንጊዜም ሀሳባቸው ፍላጎታቸው ነበር እና ይህንን ተግባራዊ የምናደርገው ልጆቻቸው ነን። አዳዲስ የወጡ ልጆችም አሉ፣ የእኛም ልጆች አሉ፣ እኛም አለን። እሳቸው በነበራቸው ፍቅር፣ አቶ አለ በነበራቸው ፍቅር መራመድ መቻል አለብን። እንደ ማንኛውም አርት ስኩል ማየት አይገባንም ይህን ትምህርት ቤት። እሳቸውን ስናስብ ትምህርት ቤቱን እናሳድግላለሁ። አመሰግናለሁ። በደርግ ዘመን ሰዓሊ አለፈለገ ሰላም በራሳቸው ፍላጎት የሥነ ጥበብ ትምህርት ቤት ሥራቸውን ለቀው
ወደ ባህል ሚኒስቴር በመግባት በየገዳማቱና በየአብያተ ክርስቲያናቱ ያሉ ቅዱሳት ስዕላትን መጻሕፍትን ስርዓት ባለው መልኩ እንዲጠበቁና እንዲጠገኑ ትልቅ አስተዋጽኦ ሰርተዋል። ሳይና መምህር አለፈለገ ሰላም በይበልጥ ከሚታወቁበት የስዕል ስራዎቻቸው መካከል በ1947 የቅድስት ሥላሴ ካቴድራል ሲሰራ ቅዱሳት ስዕሎችን ስለዋል። በአዳማም ቅድስት ማርያም ቤተ ክርስቲያን እንዲሁ ስዕል አላቸው። በአዲስ አበባም የጎፋ ገብርኤል ቤተ ክርስቲያን፣ የቅዱስ ሚካኤል ካቴድራልና ቅዱስ ራጉኤል ቤተ ክርስቲያን፣ በ6 ኪሎ የምስካየ ኅዙናል ገዳም ውስጥ ያሉ ስዕሎች እንዲሁም በቁልቢ ገብርኤል፣ በዋሽንግተን ዲሲ የቅዱስ መድኃኔዓለም ቤተ ክርስቲያን ቅዱሳት ስዕላት ስለዋል። ከዚህም በተረፈ በተለያዩ ጊዜ የተለያዩ የፖስታ ቴምብሮችን ስዕሎች አዘጋጅተዋል። በቅድስት ሥላሴ ቤተ ክርስቲያን የሚገኘው የእሳቸው የመንበረ ጸባዖት ስዕል በጃፓን አገር ባህር ጨርቅ ላይ ታትሞ እየተሸጠ ለካቴድራሉ ከፍተኛ ገቢ እያስገኘ ይገኛል። በግላቸውም አብያተ ክርስቲያናትን በመስራት እርዳታ የሚያስፈልጋቸውን በመደገፍ የሰብአዊነት ተግባር በመፈጸም ምሳሌ እንደነበሩ ታሪካቸው ይዘግባል። እስቲ ደግሞ የተማሪዎቻቸውን ምስክርነት እንስማ። አቶ አለ በጣም ግሬስፉል ናቸው። በጣም ማዕረግ ያላቸው ሰው ናቸው። አነጋገራቸውም የሚጥም የእጃቸው አወራወር ሲናገሩ በጣም ደስ የሚሉ ሰው ናቸው። ከገባም በኋላ በጣም ጎበዝ አስተማሪዎች ነበሩ፣ እንደነ ገብረ ክርስቶስ፣ አሌክሳንደር ቦጎሲያን፣ ታደሰ ግዛው፣ ከውጭ ደግሞ ነበሩ፣ ሴቶችም ነበሩ እንደዚህና ያየሁት ምንድን ነው ትዝ የሚለኝ ሙሉ ነጻነት ለአስተማሪዎች የሚሰጡ ሰው ነበሩ። አቶ አለ ይሄንን ትምህርት ቤት ባይከፍት ኖሮ እጅግ ብዙ ችግር ይገጥመን ነበር። ካለን ፍላጎት ጠቢባን እንደመሆናችን መጠን የራሳችን ጥበብ ሳናወጣ እንኖር ነበርና ትልቅ ደረጃ ሊሰጣቸው የሚገባ ሰው ናቸው። ትልቅ ስራ የሰሩ ሰው ናቸው። ነፃ ናቸው። ንጹህ ልብ ያላቸው ናቸው። የሚኖሩት እዚህ ግቢ ውስጥ ነበረ፣ ቪላ ውስጥ ነበር የሚኖሩት። ጧት በቃ ቀድሞ የሚገኙ እሳቸው ነበሩ። ጧት የምንገባ ቁጥጥር ሳይኖር እንደዚሁ በፍላጎት በደስታ ነበር የምንገባ ሁላችንም፣ አስተማሪዎቹም እንደዚሁ። ይህ የሚያሳየን ምንድን ነው? ያመራራቸው ጥሩ መሆን ነበረ። ትምህርት ቤቱ እጅግ የተከበረ ያደረጉት እሳቸው ናቸው። ምክንያቱም ጃንሆይ ነበሩ። ከጃንሆይ ጋር ወረቀት ሰጣቸው ሁሉ ፎቶግራፎች አሉኝ እና ምን ያህል አስከብረውት እንደነበረ። ማቴሪያል ችግር የለብንም፣ ምንም የሚቸግርን ነገር የለንም ነበርና ለጥበቡ የነበራቸው ፍቅር፣ አገሪቱ ያላት ጠቢባን ትምህርት ቤት እንደሚያስፈልጋትና ማደግ እንዳለበት ክብር እንዲያገኝ ያደረጉ ሰው ነበሩ። አቶ አለፈለገ ሰላም ሆቢ ነበራቸው ከአርት ሌላ፣ አሳ ማጥመድ ይወዱ ነበር። እኔ ሳልጨርስ ቱሪዝም ኮሚሽን ከእነ አቶ ሀብተ ሥላሴ እየመጡ እንትን ሲሉ ብዙ ኢንፎርሜሽን የሚሰጡ አቶ አለፈለገ ነበሩ። ስለ አብያተ ክርስቲያናት ስለ ሃይማኖትም ጭምር የሚያውቁት ነገር ነበርና በራሳቸው የሚተማመኑ በጎ የሚያስቡ ግራጁዌት ስናደርግ ራሱ ምን ያህል ደስታ እንደነበራቸው ስንማር ምን ያህል ድጋፍ እንደነበራቸው አቶ አለፈለገ የሚረሱ ሰው አልነበሩም፣ አይደሉም ደግሞ አንረሳቸው። ሰዓሊ ደስታ አጎስ ተክሌ። አቶ አለ ምንድን ነው አርቲስቲክ ፐርሶና የሚባል ኢትዮጵያ ውስጥ አልተፈጠረም። አንድ ሰው የተፈጠረ አለ ነው። ምልክቱ ይሄ ነው። ምልክቱ በዓለም ዙሪያ ያሉ የኢትዮጵያ ሰዓሊዎች ናቸው ያሉት። በሽልማቱ፣ በእውቀቱ፣ በስማቸው የሚጠሩ ከዚች ትምህርት ቤት የወጡ ናቸው። አንድ አርቲስቲክ ፐርሶና በሃያኛው ክፍለ ዘመን ኢትዮጵያ ያገኘችው አለ ነው። የስነ ጥበብ ምሁር፣ ተፈላሳፊ፣ ጸሐፊ ወዘተርፈ ዋጋ ያለው የዩኒቨርሲቲ ፕሮፌሰሮች፣ የመንግስት ባለስልጣኖች፣ እነዚህ ወዘተርፈ የምንላቸው የኢትዮጵያን ባህልና የኢትዮጵያን የስነ ጥበብ እውቀት ለማራመድ አንዲት ቅንጣት አላደረጉ። የዩኒቨርሲቲ ምሁራኖች፣ የጦር አለቆች፣ የግቢ ባለስልጣኖችን የመሳሰሉትን ሲጽፉ አለን የሚያክል ትልቅ ሰው ታሪካቸው ውስጥ አላስገቡትም። የሉንም ጸሐፊዎች፣ ተመራማሪዎች፣ ፈላስፋዎች፣ ምሁራኖች የሉንም። እሱን ማወቅ ኢትዮጵያ ውስጥ እንዴት ብለን ምሁር እንለዋለን? አንድ አርቲስቲክ ፐርሶና እኛን ብቻ አይደለም ኢትዮጵያን ያነሳ፣ በዓለም ዙሪያ ያሉትን ኢትዮጵያን ሰዓሊዎችን የምታውቁላችሁም ምን እንደሚሰሩ ታያላችሁ። ተአምር የሚሰሩ ናቸው። ያወጣችሁ ይቺ ትምህርት ቤት ነች። የጀመረው አለ ነው። አለ እንደ በሰዓሊ ወይ የስዕል ፍላጎት አላቸው ሳይሆን ውስጣቸው የሆነ ኮድ አለው መሰለኝ። በጣም ሃርድ ድራይቭ ኃይለኛ ነው። አርት ሂስቶሪያን
እሰየ ገብረ መድህን ፍቅሬ። አቶ አለ ፈለገ ሰላም ህሩይ አለቃ ህሩይ አያታቸው ናቸው። የስጋ አያት የህሩይ አባት ወልደ ጊዮርጊስ ግን የስጋ አባት አይደለም። አንድ ገበሬ ወልዷቸው ለወልደ ጊዮርጊስ ልጄን አስተምር ብለው የሰጧቸው ናቸው። አሁን አቅጣጫው ወደ ተቀየረ በመምህሩ ተጠራ ወልደ ጊዮርጊስ ህሩይ ወልደ ጊዮርጊስ። ይሄ ራሱን የቻለ ታሪክ ነው። ከዛን ጊዜ አንስቶ ነው ይሄ ትምህርት ቤት የተጸነሰው በእግዚአብሔር ዘንድ። ምክንያቱም ህሩይ ወደ ዲማ ጊዮርጊስ ባይሄዱ ባይማሩ ሰዓሊ ባይሆኑ የዓለም መወራረስ አይመጣም ነበረ። ማላ ህሩይም አለ ፈለገ ሰላምን በኋላ የተወለዱት እና ሰዓሊም ለመሆን የቻሉት በህሩይ ወልደ ጊዮርጊስ ወይም በሌላ የአባት ስም መጠራት ይገባው ነበር፣ አልሆነም። ይህንን ትምህርት ቤቱ እንዲያውቀው ነው። አለ ፈለገ ሰላም ይህን ትምህርት ቤት ማለም የጀመሩት አሜሪካን ሀገር እያሉ ገና ድሮይንግ በሚሰሩበት ጊዜ፣ እንዲሁም ፎቶግራፉ አለ ምናልባት ይጠቅሰው ነበረ። በዚህ ጊዜ ገና አሜሪካን እያሉ ስዕል እየሰሩ ወደፊት ትምህርት ቤት መክፈት ፈልጋለሁ ብለው ኢንተርቪው ሲደረጉ የተቀመጠ እንትን አለ እና ገና ያኔ ነው። ሁላችንም ያቶ አለ ልጆች ነን። ያከበርነው የእሳቸውን ልደት አይደለም፣ የእኛ ልደት ነው ያከበርነው። እኛም የተወለድነው በእሳቸው መወለድና በእሳቸው መልካም ፈቃድ ውስጥ በተመሰረተ ትምህርት ቤት ነው። አንድ ጊዜ ስዩም ወልዴ ዓለምን ወደ በጎ ነገር የሚያደርሱ በእንዲህ አይነት ቅን ሰዎች መቅዘፍ ነው ወደ ጥሩ በጎ ነገር የሚያደርሰው። የግድ ሁላችንም ደግ ላንሆን እንችላለን፣ ሁላችንም ክፉ ላንሆን እንችላለን። ነገር ግን ከዛ ውስጥ ግን የተወሰኑ የጥበብ ሰዎች፣ የሳይንስ ሰዎች፣ ሌሎችም በጎ ሰዎች ይሄን አይነት ነገር መስርተው ያልፋሉ። አቶ አለ ታሪካዊ ናቸው። ማንኛችንም እንደምንሰራ አላቅም፣ እኔ አልሰራም። አቶ አለ ጂምናስቲክ ይሰራሉ። ጂምናስቲክ ሰርተው በጭንቅላታቸው ይቆማሉ። አሁን ቆመው ለተወሰነ ደቂቃ ያሳልፋሉ። እሳቸው የሚሰሩትን አምስት አይነት ጂምናስቲክ እኔ እስካየው ድረስ ራሴ ሞክሬ አቅቶኝ እንካ ብለው መማሪያውን ሰጥተው ነበረ፣ አልቻልኩም። እንዲህ ወደኋላ እንደ ዩ ሼፕ ወደታች ወይም ደግሞ እንደ ቅስት መቆም እሳቸው ይሰሩታል። ከስር ወደ ላይ ይነሳሉ። ቅድም እንዳልኳችሁ ማአት ነገር ነው። ወደ 10 ሰዓት ወደ 11 ሰዓት ላይ ሌሊት ተነስተው ጂምናስቲክ ይሰራሉ። እኚህ ሰው ታዲያ ማን ናቸው ብትሉ፣ አርቆ አስበው ይሄን ሁሉ ሰጥተውናል፣ ደግ ነው። ነገር ግን ህይወትንም ይወዳሉ፣ መኖርን ያውቃሉ። አንድ አርክቴክት እዚህ የብሔራዊ ሙዚየም ዳይሬክተር የነበረ ጃራ፣ አቶ አለ ማለት መኖርን የሚያሳውቁ እያንዳንዳችንን ዘመናዊነትን ያስተማሩን ናቸው። እዛ ከዚህ ለቀው እዛ ሲገቡ ላይፍ ምን እንደሆነ የነገሩን እሳቸው ናቸው። ሲምፕሊሲቲ ስፖርትን ምንን ዘመናዊነትን የሰጡን እሳቸው ናቸው። እኔ ከእሳቸው ብዙ ተምሬያለሁ ስል ሰምቻለሁ። እንግዲህ በዚህ አጋጣሚ ይህንን ያዘጋጃችሁት በሙሉ እንኳን ለራሳችሁ ልደት አደረሳችሁ። ይሄ ትምህርት ቤት አቶ አለ ባይከፍቱት ሁለት የቀዳማዊ ኃይለሥላሴ ሽልማት ድርጅት ተሸላሚዎች እዚህ ትምህርት ቤት ውስጥ ባያስተምሩ አይሸለሙም ነበረ። ምክንያቱም መምህር ሆነው አስተምረው ውጤት ይዘው ነው። ገብረ ክርስቶስ ደስታ፣ እስክንድር በጎሲያን የተሸለመው ሶስት የስዕል ምሁራን በኃይለሥላሴ ሲሸለሙ እንግዲህ በዛ መልክ ሁለቱ የተሸለሙት እዚህ ነው። ሌሎቹ መጥተው እውቀት እንዲሰጡ ምክንያት የሆኑ ናቸው። ይሄ ትምህርት ቤት ባይኖር እኮ ገብረ ክርስቶስ አይደለም፣ በጎሲያን ወይም እስክንድር በጎሲያን አይደለም። ጥያቄው ግን ሁልጊዜ በዘመን ውስጥ የሚደግፍም የሚቃወምም አለ። አለ ባመጡት ትምህርት ቤት ተቃዋሚያቸው ኃይለኛ የሆነው አንዱ ገብረ ክርስቶስ ደስታ ነበር። አንፈረው። የአለ ልደት የሁላችን ልደት ነው። የሁላችን ልደት ነው ስል ደጋግሜ የምናገረው እኔ የእሳቸውን ታሪክ ካነበብ ወዲያ ነው ያለኝን እውቀት ልስጥ ብዬ ከጓደኛዬ ከአስናቀ ጋራ ተስማምተን ምንም አናትርፍ ግን እንስጥ። ሁላችንም መስጠት ከቻለን ኢትዮጵያን ለብዙ እናበቃለን። ለአፍሪካ ይሆናል፣ ለዓለም ይሆናል። ልዩ የጥበብ ሙያ እዚህ ትምህርት ቤት ውስጥ ሊፈጠር ይችላል። እውቀት ከውጭ አይደለም፣ እውቀት ኢንተርናሽናል ይመጣል። በራስ መለወጥ ከቻልን ኢትዮጵያዊ የሆነ ጥበብ ማውጣት እንችላለን። አምልኮተ የውጭ ዜጋ የውጭ እንትን የውጭ ታሪክ ለእኔ ታሪክ አይደለም። መጀመሪያ መልኬ ራሱ ኢትዮጵያዊ ነው። ህሊናችን ኢትዮጵያዊ ነው። ስጋችን ነፍሳችን ኢትዮጵያዊ ነው። ይህንን ስናስተምር ነው ጥበቡ እዛ ውስጥ አለ፣ እውቀት እዚህ ትምህርት ቤት ውስጥ አለ።
ከብያ ልናገር ከስከ ሳልን እውቀት አለ። እውቀቱን ግን ማኔጅ ማድረግ ያቃተን እኛው ይሄ ትውልድ ነው። ይሄ ትውልድ ግን እዚህ ከደረሰ 90 ሻማ አብረን ካበራን 90 ብርሃን በየአምሮአችን አለ አብረን እናብራው። ከዚህ ለዚህ ከደረሰን አለ ይኖራሉ እስከዛ ዓለም ሲቀፈኝ የምናገረው ነገር ግን አለ ፈለገ ሰላም በሉት ትምህርት ቤቱን እባካችሁ እኔ ቢሮክራሲው ይቅር አለ ብላችሁ አትናገሩ። ትምህርት ቤት ባለፈው ጊዜ ያው ዴት ማን ነው ዲኑ መናገር እንኳን እስኪያቅተው አለና አለ ብሎ ከዛ በኋላ ፈለገ ሰላም ካልተባለ ያላባስ የሚጠራ የለም። ማንም ትውልድ ያላባስ አልተጠራም። ፈለገ ሰላም መቅረት የሌለበት ነው። እኛ እንዳበራ ነው ይሄንን ማብራት እንችላለን። አለ ፈለገ ሰላም ይባል ህሩ ይቅር። አለ ፈለገ ሰላም 8 ፊደል ነው። 8 ፊደል ነው። እስክንድር ቦጎሲያን ግን 11 ፊደል ነው። ምኑን የሚያሳፍር የግድ ወገን ያስፈልገናል? አያስፈልግም። አለ ግን ወገኖቹ እኛ ነን። ይሄ ሁሉ አብረተናል። አብረን እንብራ። ደህና ሁኑ። ሳሊና መምህር እሸቱ ጥሩ ነፈለቀ። ሳሊና መምህር አለ ፈለገ ሰላም ብቸኛውን የኢትዮጵያ የስዕልና የዲዛይን ትምህርት ቤት በማቋቋም ትልቅ ውለታ የሰሩና ወደፊትም በኢትዮጵያ የሥነ ጥበብ ታሪክ ውስጥ ስማቸው በጉልህ ሲነበብ ሊኖር የሚችል ትልቅ የጥበብ አባት ነበሩ።